ኡስታዝ ለበይክ። የእነ ያሲን ነገር እንዴት ይሻላል? የእነሱ ነገርማ እንደውም ሻዕኑ በጣም ነው የራቀኝ። ባለፈው ሶስተኛ አስታረቅ ናቸው። በሁለት ወር በአንድ ወር ረከዛም ባነሰ ጊዜ እንደው እየተጋጩ አስቸገሩ። እኔ እንደው የእነሱ ነገር ጠንቶኛል። ልክ ኖት። የእነሱ ነገር እኮ ሰው ሁሉ ሰለቸው። እንዴው ትዳርን እንደ መጫወቻ ይዘውት እንዲህ ከመተው ማስታረቁ አይሻልም? ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ። ደማችሁ ለይሊ ሰላም ናችሁ ወይ? እንዴት ነው ጣፊያችሁ? ሐሰን ይዋ ለበይክ። ሰላም አለይኩም። እንዴት ነህ ወይ? እንዴት ነህ? እንዴት ነህ? ጣፊያችሁ አልሐምዱሊላህ። ሰላም ነው ወይ? እንዴት ነህ? እንዴት ናችሁ? እንዴ ቤት ጥለህ እንዴት መጣ? አይ ያሲን ቤት ነበር አስፈቅጄ መምጣት እኮ ነው። ነው? አዎ። በሉ እናንተ ትንሽ ተጫወቱ። እሺ። እኔ ስራ አረፍዶብኛል። አቂራቱን ጨርሰህ ነው? አዎ። እዲ እሺ። ሐሰኒ ለበይክ። እንዴት ነው? እንዴት ነህ? አቦ አልሐምዱሊላህ። አቦ አላህ ተጠፋፍተን ከረምን እኮ። አዎ። አፋልከኝ እንግዲህ። እንዴ አው ብያለሁ። የለም እኮ ይሁንሽ። ጀዛ ከላሰ ወአፍ ወስፈሁ ብሎ የለ አዎ እንደዛ ነው። ለፉም ይቀርበሉ ነው ይሄ ማለት እንዴው ይሄ ያሳደረ ጉዳይ እንዴው ከነጋ ከጠባኩ والله እንዴው ያሳሰበኝ ነው። አሁን ሀምዛ ጋም ስለዚህ አንሰተን ነበር። እንዴው ምን ትላለህ አንተስ? አሁን እዲው እንዴው እርቅ ማውረጆ አይበጅም ትላለህ? በወር በሁለት ወር ረከዛም ባነሰ ጊዜ እየተጋጩ አላስታረቅንም እንዴ? አሁን እሱ ቁበስን በነሱ የተነሳ ኮንዶ ሰለችንኛ ነው እዲያ። አሁን እንዴው ወላሂ ይሄ በወር በሁለት ወር ሲጣሉ እርቅ ማውረዶ ምንም አይደል ይሁን። ኋላማ እንዴው አሁን ይሄን ጉዳይ ለማንሻም ይሁን አቆይተው ኒካ ላይ ከመግባታቸው በስተፊት በሶስቷ በአራት ወሮ አንጣላም እሚል ቢጣቀ ይዞ መምጣት አለባቸው። እንዴው ያስብል ነበር ግን እንዴ እነሱስ እንዴው ወይብን ያቃሉ እንዴ? ዘይኔ የታውቀውት ይጣሉ አይጣሉ እንዴ? አሁን ሐሰኔ እኔ እንዴው አሁን ለወጣቱ ይበጃል ምለው ምን እንደሆነ ታውቃለህ? ይሄ አሁን እኔ ካላይ ከመምጣታችሁ በፊት እንዴው መሐባ መዋደዱ ፍቅሩ ቢኖራቸው እኮ ጥሩ ነው። እሱም እንዳለ ቢሆንም ግን ዋናውማ ዲኑ ነበረ። እንደውም የሆነ መጣልኝ የሆነ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ፈዝፈር ቢዛቲ ዲን የሚለው የለም ያረሰል አንደኛ አይደለም የሚቀመጠው አንድ ቁጥር አደረክ አንደኛ ያሷናት ያለው። እንግዲህ አንዳንዱ ሰው ደግሞ ለገንዘብ ብሎ የሚያገባል እኮ ሊማሊሃ። እንግዲህ ማልም ያላት ከሆነች እንደው ዋጋውን ጨምርባት። አንድ ብለን ነበር አይደለ? አዜሮ ስጨምር አንደኛው ኢማም መሆኑ ነው። አንደኛው መቼም ዲን ነው። አዎ። ከዚህ 10 ሆነ ማለት ነው። ልብ በል። እሺ። ከዛ ወሊ ጀማሊሃ እንግዲህ ለጀማሏን ብሎ እኮ የሚያገባለ ቆንጆና አይት። አዎ እንግዲህ ዜሮ ጨምርበት 100
መቶ ሆነ አይደለ? እንግዲህ ወሊ ነሰቢሃን ብሎ የሚያገባል እኮ ለሐሰቧ ለዘሯ እንደለም ትሎ። እሺ ከዚህ አንድ ዜሮ ጨመርክበት በአጠቃላይ ስንት ሆነ? 1000 1000 ዋጋው እንግዲህ ከፋለ ማለት ነው። አሃ 1000 ዲን የለላት ከሆነስ አንድ ቁጥር ላይ ያስቀመጥነውን ብንሰርዘው? እና አይደለ 0 0 እንግዲህ የረሱል ሐዲስ ይሄ ነው እንግዲህ ተሪበት የዳክ ማለት በባዶ ቀረህ ማለት ነው። አይ ሐሰሪ ኮልኩሌት ይርኮ ነው ማህም ነበር ለከብላ ነው ነው እንግዲህ ሰው እና አሁን እንግዲህ ቢጣሉም ቢስማሙም ሂደን እናስታርቅ ነው የምትለው? በኸይር እንደው መለያየት እንዴግ ነው አይዲያ። አሁን ህሪው እንደዚህ እየተመላለሱ ማስታርቁን የኋላማ መልስ ብሎ ቀርም ይለኝ እንዲሆን በኢየሱስ በየሁለት ወሩ ህሪው ማስታርቁ እንዲሆን ለኛ ምህ ከተሙ እንደምለው ብዝነስ ያሆነ አይቀርም። አይ ህሪና ማዘን አሁን ህሪና በየሁለት ወር በየሶስት ወሩ እናስታርቅ የለም እዛው እነሱ እንጂ ተመላልሰን እንጂ ከምናስታርቅ ለምን እዛው ቋሚ የሽማግሌ ያርገው አይቀጥሩ ነው? ማምሻውን ጀምሪ እየሞከርኩ ስልክ አታነሳ። ምን ተገኘን? እሷ ስትደውል ነበር እኮ አንተ አላነሳ ምት። የሚገርመው ሰራተኛዋ እንኳ ይዛ ሄደ ባዶ አድርገው እኮ ነው ቤቱን ሄደች። እንዴት ነው የምታስበው ያሲን? ባዶ ቤት ሰራተኛ ጥላለህ እንድትሄድ ነው እንዴ የምትፈልገው? በዛ ላይ ሶፊያም ተጠራጣሪ ናት። እሱስ ልክ ነው። እኔ ግን ያልገባኝ አንተም ታማራለህ እሷም ታማራለች። እሺ ቆይ ጥፋቱ ችግሩ ማጋ ነው ያለው? ደጋግሜ ነገርኩህ እኮ ሐምዛ፣ እኔ ጋር ምንም አይነት ችግር የለም።
የምትፈልገውን ነገር ያሟላውላት ነው የምትኖረው። ምንም ይጎልባት ነገር የለም። ስለዚህ ከዚህ ውጪ ምን ትፈልጋለች? ይልቁንም ማላችሁ ሌላ ሰው ሳይገባ ችግራችሁን ተነጋገሩና ፍቱት። እኔም ልደውልላት። ቶ እንደውም አንዳደውልላት። እሺ ለምን ጠራኸኝ? አሁን ነው አንተን ደውዬ ማስቸገር እንዳልነበረብኝ የተረዳሁት። በቃ ቶ ተረጋጋ። በሰከነ መንፈስ አስብበት። ከዛ በኋላ ወስን። ልሂድ። አንድ ነገር ብቻ አድርግልኝ። ምን ላድርግ? ደውልና ስልኬን እንድታነሳ ብቻ አድርግ። ቅድም እንዳትደውልላት አልከኝ፣ አሁን መልሰህ ደውልላት። በቃ ያልኩህን አድርግ። የምነግራት ነገር አለኝ፣ እንድታነሳልኝ ብቻ አድርግ። የምላት የሚያውቃሉ። ያሲን፣ ስልክህን ብቻ እንድታነሳልህ ነው ማደርገው። ከዛ በኋላ ስላለው አይመለከተኝ። በቃ እሱን ብቻ አድርግ። የምላትን ያውቃሉ። ወደ ቤት መሄድ ስላለብኝ ደውልላትና አድርግ።